አንዳንዴ በህይወት ለመትረፍ መሞት ሊኖርብህ ይችላል። ይህንን አስቡት። በዓለም ላይ ቁጥር 1 የሰለጠኑ የኮማንዶ አባል ነህ። ነገር ግን በዚህ ቅጽበት ያ ሁሉ ስልጠና፣ ያ ሁሉ ጉልበት ዋጋ አጥቷል። በአፍጋኒስታን ተራሮች ላይ በጠላት ጥይት ተበስተሃል። አጥንት በሚያደቅ ድንጋይ ላይ እየተጋጨ ከገደል ተወርውረሃል። በዚህ መሃል ግን አንድ ትልቅ ጥያቄ ይመጣል። ለምን እኔ ብቻ ተረፍኩ? የሁላ ጉድ ከመፈጠሩ በፊት ታሪኩ እንዲህ ነበር። ታሪካችን የሚጀምረው ከዚህ አደጋ 5 ቀን በፊት ነው። ማርከስ ሉትሬትና ጓደኞቹ ኦፕሬሽን ሬድ ዊንግስ የተባለ ሚሽን ይሰጣቸዋል። በዚሁ ጊዜ በሌላ በኩል የታሊባኑ ቢግ ቦስ አህመድ ሻህ ከአጃቢዎቹ ጋር አንድ መንደር ውስጥ ይገባል። ዓላማው አሜሪካውያንን ረድቷል ተብሎ የሚጠረጠርን ሰው መግታት ነው። ሰውየውንም አግኝቶ በቤተሰቡ ፊት በጭካኔም ይገድለዋል። ይህ ሰው የፊልሙ ቪላን ነው። ተመልሰን ወደ አሜሪካውያኑ ቤዝ ማርከስ፣ ማይክ ሙርፊ፣ አክስና ዲትስ በማለዳም ይነቃሉ። ኦፕሬሽን ሬድ ዊንግስ የተባለውን ሚሽን ለመጀመርም ዝግጁ መሆናቸውንም ያውቃሉ። ሚሽኑም አህመድ ሻህንና ቡድኑን መያዝ ወይም ማስወገድ ነበር። 4 ወታደሮች አሁን ሚሽኑ ተጀምሯል የሚል መልእክት ደርሷቸዋል። የጦር መሳሪያቸውንም እያዘጋጁ ሄሊኮፕተሩንም ይጠብቃሉ። ሄሊኮፕተሮቹም መጡ። 4ቱን ወታደሮች በጨለማም ወደ ተራራውም ወረወሯቸው። ማርከስ፣ ማይክ፣ አክስና ዲትስ በምሽት ብርጭቆ እያዩ ተራራውን በጥንቃቄ መውረድም ጀመሩ። መንገዱም በጣም ነገር ነበረው፣ ሾጣጣና አታላይም ነበር። ግን ተልዕኳቸው አህመድ ሻህን ማግኘት ነው። ተራራው ጫፍ ላይም ደረሱ። የአፍጋኒስታን ሸለቆ ከስራቸውም ይንበለበላል። ሻህን ለማግኘት የሚሆን ቆንጆ ቦታም ፈተሹ። እዚህ ጋርም ነበር የመጀመሪያው አጣብቂኝም የመጣው። ራዲዮናቸው ጭልጥም አለ። ከቤዝ ጋር ተቆራረጡ። ትንፋሽ ለመውሰድም ቦታቸውን ትንሽ ቀየሩ። በማግስቱ በአዲሱ ቦታቸው ላይ ታሊባኖች ግልጽ ሆኑላቸው። ነገር ግን የጠበቁት 10 ጠላት አልነበረም። ከ40 በላይ ታሊባን በከባድ መሳሪያም ታጥቀዋል። ማይክ ሙርፊ መሪያቸውን አህመድ ሻህንም ለየው። ግን ርቀቱ በጣም ሩቅ ስለነበር መተኮስም አልቻለም። በዛ ላይ ራዲዮናቸውም ተበላሽቷል። ሚሽኑ አሁን ወደ ሰርቫይቫል ጌምም ተቀየረ። በዛ አጣብቂኝ መሃል ወታደሮቹ ትንፋሽ ለመውሰድም ይቀልዳሉ። ስለ ጓደኞቻቸውና ስለተለያዩ ነገሮች የተጫወቱ እርስ በርሳቸውም ይሳሳቃሉ። ግን ሳቃቸው አልቆየም። የደወል ድምጽም ተሰማ። 3 እረኞች ሕፃን፣ ወጣትና ሽማግሌ ከፍየሎቻቸው ጋር ከተፋሉ። እዚህ ጋር ነው የፊልሙ ሞራል ወይም ህልውና የሚጀምረው። 3ቱንም እስረኞችም ያዟቸው። እነሱም ተከራከሩ። ልቀቋቸውም አለ ማይክ ሙርፊ። ቢለቋቸውም ለጠላት ይነግሩባቸዋል፣ ቢገሏቸው ደግሞ የጦር ወንጀለኛም ያደርጋቸዋል። ነገር ግን በመጨረሻ ማይክ ሙርፊ ካርዶንም መዘዘ። ልቀቋቸው 3ቱንም እስረኞች በማለትም ነገራቸው። ነገር ግን ያ ውሳኔ የሲኦል ደጃፍን ከፈተች። እረኞቹም ከለቀቁ ብዙም ሳይቆዩ ታሊባኖች ከተፋሉ፣ ከበቧቸው። ቁጥራቸው ከ40 በላይም ነበር። ኮማንዶዎቹ ግን እጅ አልሰጡ። ትከሻ ለትከሻ ተደግፈው መተኮስም ጀመሩ። ውጊያው በጣም ይጋለ ነበር። ማርከስ የመጀመሪያውን ጠላትን ፓስ አደረገው። ግን ሁኔታው በፍጥነት ከቁጥጥር ውጭም ሆነ። ዲትስ እጁ ላይም ቆሰለ። አክስ ደግሞ ትከሻው ላይ። ሁኔታው ሲከብድ የመጨረሻውን ካርድ መዘዙ። ታሪካችን መጀመሪያ ላይ ወዳየነው የሲኦል ደጃፍ ይመልሰናል። 50 ጫማ ከሚረዝም ገደል ላይ ራስን መወርወር። አጥንት ሲፈረከስም ይሰማል። ድንጋዩ፣ ዛፉ ሁሉ ሊበላህ የመጣም ይመስላል። በደምም ትለወሳለህ። ግን መቆም አይቻልም። ተነስተው እንደገና መተኮስም ጀመሩ። ዲትስ ክፉኛ ተመቷል። ማርከስ ጓደኛውን ጥሎ ሊሄድም አልፈለገም። ግን ሞት እያንኳኳች ነበር። ማይክ ሙርፊ የመጨረሻውን ጀግንነትን ማሳየ። ራዲዮ እንዲሰራ ከሽፋኑ ወጥቶ ወደ ተራራው ጫፍ ላይ ሸመጠጠ። ራሱ ለጠላት ጥይትም ማሳለፉም ሰጠ። ስልኩም ሰራ፣ ባካፕም ተያዘ። ግን ማይክ እዚያውም ተሰናበተ። ጠላት እንደገናም ከተፋለ። አሁን ሁለተኛውን ገደል መረጡ፣ 80 ጫማ። ይሄኛው መውደቅ ይበልጥ አሰቃቂ ነበር። ገደሉ ሊያጠፋ የቆረጠ ይመስላል። የድንጋዩ መጋጨት የአጥንት መስበር ዜማ ይመስላል። ግን በሚገርም ሁኔታ ተረፉ። ታሊባኖቹ ግን ገና ፋይል አልዘጋንም ብለው ነበር። አክስ ጥግ ላይ ሆኖ ይፋለማል። ግን ጥይት አለቀበት። የጠላት ጥይትም ተቀበለ። ዲትስም ክፉኛ ተመቷል። ማርከስ ጓደኛውን ዲትስን ሊያደለውን ቢሞክርም ጠላት እንደገና መጣ። የአርፒጂ ድምፅ ፍንዳታው ማርከስን ወረወረው። ዲትስ እዚያው ቀረ። ማርከስ አሁን ብቸኛም ሆነ።
ተራራው ላይም ሆኖም ቀረ። እርዳታውን ከተፍ አለ። ነገር ግን ሌላ መርዶ መጣ። ማይክ የጠራው ሄሊኮፕተር በጠላት ሮኬት ተመቶ አየር ላይም ጋየ። 16 ምርጥ ወታደሮችም አብረው ነደዱ። ማርከስ ይህንንም ተመለከተ። ተስፋ መቁረጥ፣ ቁጭት፣ ያ ሁሉ መስዋዕትነትም ከንቱም ይመስላል። ማርከስ በቆሰለ እግሩ እየተሳበ ውሃ ፍለጋም ዳከረ። ህመሙ፣ ጥማቱ፣ ተስፋ መቁረጡ ግን ሕያው ለመሆን ይፋለማል። በመጨረሻም የውሃ ጉድጓድም አገኘ። ልክ ትንፋሽ ሊወስድ ሲል ግን 3 የአፍጋኒስታን ወንዶችና አንድ ሕፃን ከተፋሉ። እዚህ ጋር ነው ጉላብ የሚባል የመንደሩ ሰውም የመጣው። ማርከስ ጥገኝነትም ጠይቆም ሰጠው። ታሊባኖችም ፓሽቱን ዋሊ የሚባል የክብር ህግም አለ። አንድ እንግዳ ጥገኝነት ከጠየቀ ባለቤቱ በህይወቱ ጭምር ሊጠብቀውም ይገባል። ጉላብ ማርከስን ወደ ቤቱ ወሰደው። የታሊባን ቢግ ቦስ አህመድ ሻህ መንደሩ ድረስም መጣ። ፈረንጁንም ስጠን ብሎም ጠየቀው። ጉላብ ግን አንበሳ ነበር። እንግዳዬን አሳልፌ አልሰጥም ብሎ ከሱ ጋርም ተፋጠጠ። በመንደር ውስጥ ማርከስ ከጉላብ ልጅ ጋር ያለው ግንኙነትን ፈታ ያለም ነበር። ህፃኑም ይረዳዋል። ማርከስ ቢላዋም ለመነ። ህፃኑ ግን ዳክዬም ሰጠው። በኋላ ግን ቢላዋም አቀበለ። ማርከስ በዛ አጣቂ ማል ትንሽ ትንፋሽም አገኘ። ነገር ግን የታሊባን ዛቻ ገና ፋይል አልተዘጋም ነበር። ሻህ እና 50 በላይ የሚሆኑ ታሊባኖች መንደሩንም አደባለቁ። በከባድ መሳሪያም ድብልቅልቁን አወጡት። ጉላብና መንደሩ ተረባርበው ማርከስን ተከላከሉለት። ማርከስ አሁን ጌሙን ጀመረ። የጠላት ጥይትንም ተቀበለ። አጣብቂኝ ውስጥም ገባ። ህፃኑ ግን ቢላዋም አቀበለው። ልክ ተስፋ ሊቆርጡ ሲሉ የአሜሪካን ሄሊኮፕተሮች ተራራውንም አንቀጠቀጡት። ማርከስ ተረፈ። ግን ሲሄድ ልቡ ተራራው ላይም ነበር የቀረው። ከጓደኞቹ ጋርም ነበር። ማርከስና ጉላብም ለመለያየትም ተገደዱ። ማርከስ ጓደኛውን ጉላብን ለማዳን ቢፈልግም ሜዲካኖቹ ግን አልፈቀዱለትም። ማርከስም በመጨረሻ ላይ እንዲህ አለ፣ በዛ ተራራ ላይ ያ ሁሉ ጥይት ሲዘንብብን፣ ያ ሁሉ አጥንት የሚያደቅ መከራ ሲገጥመን አንድ ነገር ገባኝ። ሰውነቴ ቢተርፍም ነፍሴ ግን እዚያው ተራራ ላይ ከወንድሞቼ ጋር ቀርታለች። ከፊሌ በዛ ተራራ ላይ ከወንድሞቼ ጋርም ተቀብሯል። ከፊሌ ደግሞ ዛሬ ይህንን ታሪክ ለእናንተ ለመንገር በሕይወት ተርፏል እያለም ታሪካችንም ያበቃል።